ሁለተኛውን ኮሪደር ልማት በተመለከተ ከህዝቡም ከሚዲያዎችም ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለሆነ የሚነሱ ጥያቄዎችን ማንሳት ይቻላል። የኮሪደር ልማት በቅርቡ መጠናቀቁ ይታወሳል። ከዚህ ጋር ተያይዞ ምንድነው የተገመገመው? የታለመለትንስ ዓላማ አሳክቷል ማለት እንችላለን ነው የመጀመሪያው ምዕራፍ አፈጻጸም? ወደ ሁለተኛው ምዕራፍ ስትሄዱ ያኛውን ምን ገምግማችሁ ነው የገባችሁት የሚለው የመጀመሪያ ጥያቄ ነው። የኮሪደር ልማቱ ያው የከተማዋን ገጽታ በከፍተኛ ደረጃ አሻሽሏል፣ አሳድጓል። ነገር ግን ምን ተመክሮዎች ተገኙ ከመጀመሪያው ምዕራፍ? በክፍተትም በጥንካሬም የተለዩ ጉዳዮች ካሉ የሚለው ሌላኛው ጥያቄ ነው። ከዛ ውጪ በዚህ በሁለተኛው ምዕራፍ ሰፋ ያለ አካባቢ ነው የሚያካትተውና አጠቃላይ የትኞቹ ቦታዎች ይነካሉ? ምን አክል ስፋት ይሸፍናል የሚለውን ቢነግሩኝ። በተመጨረሻ እንግዲህ የሁለተኛው ዙር የኮሪደር ልማት በፍጥነት የተጀመረው የመጀመሪያውን ተጠናቀቀ ወዲያው ነው የሁለተኛው ምዕራፍ ይፋ የተደረገውና በአጠቃላይ በከተማ አስተዳደሩ ስራዎች ላይ በመደበኛ የመንግስት ስራዎች ላይ ጫና አይፈጥርም ወይ? እነዚህ የኮሪደር ስራዎች በተደራራቢ ወደ ስራ መግባታቸው አመራሩ ላይ ጫና አይፈጥርም ወይ? እንዴትስ ነው ሊመራ የታሰበው የሚሉትን ቢመልሱልኝ። የተደረጉ የቅድመ ዝግጅት ስራዎች ምን ይመስላሉ? የትኞቹን የቅድመ ዝግጅት ስራዎች አድርጓል ከተማ አስተዳደሩ ሁለተኛውን ምዕራፍ የኮሪደር ልማት ወደ ትግበራ ለመግባት ሲያስብ ያደረጋቸው ቅድመ ዝግጅቶች የትኞቹ ናቸው? በተለይ ደግሞ በመጀመሪያው ምዕራፍ ላይ የሚነሱ የተለያዩ ጉዳዮች ነበሩ። በቂ የዝግጅት ጊዜ አልነበረም። በበቂ ሁኔታ ነዋሪዎች አልተወያዩም፣ የልማት አካባቢው የሚሸፍናቸው ማለት ነው በሚል የሚነሱ ሀሳቦች ነበሩና ምን ያህል ከህዝቡ ጋር የተደረገ ውይይት ምን ያህል ነው ከሚነሱ ነዋሪዎች ጋር? በተለይ ያ ውይይትስ በቂ መግባባት ላይ ያደረሳችሁ ነው ወይ የሚለውን ነው። አመሰግናለሁ። በጣም አመሰግናለሁ ለተነሱ ጥያቄዎች። እንግዲህ የመጀመሪያው ዙር ኮሪደር ልማትም ሆነ የአሁኑ የኮሪደር ልማት ጥቅምን እና ውጤቱን በተመለከተ በጥቅሉ አላማውን ማንሳቱ ተገቢ ነው፣ ጥያቄው መነሳቱ ተገቢ ነው። ከተማችንን እናልማ ነው ያልነው። ኮሪደር ልማት በጣም ዋና ትኩረት ያደረገው ከተማዋን ለነዋሪዎቿ ምቹ የማድረግ ነው። ምቹ የመኖሪያ ቤት፣ ምቹ የመኖሪያ ከተማ እንድትሆን ፈረንጆቹ ሊቨብል ሲቲ የሚሉት አይነት ማለት ነው። ከተማችን እንደምታውቁት ብዙ እርጅና ተጫጭኗታል። በተለይ ዘመን ያስቆጠሩ ድሮ የቀበሌ ተብለው የመንግስት ቤት ተብለው የተሰሩ የጭቃ ቤቶች እየፈራረሱ ነዋሪዎች ክብራቸውን በማይመጥን ለመገልገል በማይመች መኖሪያ ቤት የሚመስሉ ነገር ግን ውስጣቸው ለመኖር የማይመች በርካታ ጫናዎችን ነዋሪዎች ላይ የፈጠሩ እንዳሉ እናያለን። ዛሬም ይታያሉ። በተመሳሳይ ሁኔታ የከተማችንን ገጽታ በጣም ጎድተውታል። ሶስተኛ፣ ከነዋሪዎች ጋር ተያይዞ የመሰረተ ልማትና ተያያዥ አገልግሎት ለማቅረብም አስቸጋሪ ሁኔታዎች ያሉበት ነው። ስለዚህ ከተማን ለነዋሪዎች ምቹ እናድርግ ስንል አንደኛ ከተማ መተንፈሻ ቦታ ያስፈልገዋል። በከፍተኛ ጥግግት ውስጥ ያለ በመሆኑ ይሄ መተንፈሻ መዝናኛ ልጆች የሚያድጉበት የሚጫወቱበት የሚቦርቁበት ይሄ ለትውልድ ግንባታ እጅግ በጣም ወሳኝ ነው። በርካታ የስነ አእምሮ ባለሙያዎች እንደሚናገሩት ልጆች ተጫውተው ደስ ብሏቸው ማደግ መቻል አለባቸው። በተፋፈገ መቀመጫ እንኳን አስቸጋሪ በሆነበት ሁኔታ ውስጥ ህጻናት አድገው ነገ በጣም ብቁና ጠንካራ ዜጋ እንዲሆኑ መጠበቁ ተገቢ አይደለም። ዛሬ ያልዘራነውን ነገ አናጭድም። ከዚሁ ጋር ተያይዞ አካባቢዎች ንጹህ መሆን አለባቸው፣ ለጤና ምቹ፣ በተለይም ደግሞ ለአረጋውያን፣ ለአካል ጉዳተኞች፣ ሌሎችም
የጤና أنا بكلتوتشن ملياس كتلو يمشلو ليلوش نواري وتشم جانا ميفترو أكابابي وتشالون كتماتشن أست ننجم بمكير لكتماتشن نواري وتش كتمان مچون نادرجنا هلا تنجو صار تو مبلس أجي تشالن نبلس عند هاجر أجرن جنبا كتماتشن جنبا بكو تودا داري كتما ينورن سفيس رادل ندو كجود أفاينت سراسايهون بس في أسراد لمن فترة بات لنواريوش مچو لمن أجد لمسرات لمشمت لمشت مچو نيتاي مفترة الناس هابي هنا أكبابين مفترة الناس جبين ما صدقنا بزيه ده تستلقمو إيه توريزم سبتن مجمري تشالال مالتنا بركات تاغرات تللق جبيتشو كتوريزم عنده هنا النايل يادبو تاغرات የኛ ማገር እድሉ አላት አቅሙ ይያላት አቅማችን በትክክል ባለመጠቀማችን ብቻ ነው እንጂ እኛ እድሉን አጣን አይደለም ወይም ደግሞ ስላልተሰጠን ተፈጥሮ በድሉን እንዳል ሆነ ወነታው ይታያል አዲስ አበባ ከ76 በላይ ወንዞች አሏት ምንም ወንዞች እንደሌሏት ነው ግን የምትቆጠር እነኚህ ወንዞች ቢለሙ አንደኛ ለጤና ከበክለት ነጻ እናረጋለን ሁለተኛ ደግሞ አካባቢያቸውን ለቱሪስት መስህብ እንድንጠቀምባቸው እንችላለን በእኛ በከተማችን በአዲስ አበባ ይዘስናይ ግን ወንዞች ዳርቻዎች የመኖሪያ ቤት ሆነው ኗሪዎቻችን በጎርፍ ሲንገላቱ እግሮችና አደጋዎች ሲደርሱ ገብተን ለመታደግ እንኳን سنቸገር ነው የሚታየውና እነኚህን መቀየር መቻል አለብን ነው ሶስተኛው የከተማዋን መሰረተ ልማት ማስፋት ነው እንደ ከተማ በጣም ወሳኝ የሆኑ ከተማን ከተማ የሚያሰኙ መሰረተ ልማቶች አሉ። ከተማው ስትቆረቆር አካባቢ የተሰሩ ያረጁ የከተማዋን እድገት የህዝብ ብዛት የማይመጥኑ መሰረተ ልማቶች አሉ። በተለይ ፍሳሽ ማለፊያዎች፣ የጎርፍ መተላለፊያዎች፣ የቴሌኮም፣ የመብራት ከነዚህ ጋር ተያያዥ ሆኖ ያለነኚ ከተማ ከተማ መሆን አይችልም። ከተማ ፍሳሽ ማውረጃ በትክክል ይኖረው ይገባል አዲስ አበባን ስንመለከት የድሮ ፍሳሽ መስመሮቿ ተዘጋክተው በትክክል ሳይያዙ የቀድሞ መሰረተ ልማት ማፑ ከስርዓት ወደ ስርዓት ከአመራር ወደ አመራር በትክክል ሳይተላለፍ እየቀረ ለግንባታ ጭምር መሰጠት የሌለባቸው ቦታዎች ግንባታ እየተገነባባቸው የከተማዋን ሁኔታ ከጊዜ ወደ ጊዜ ለአደጋ የሚያጋልጡ ሁኔታዎች እየተፈጠሩ መጥተዋል። ይህን መከላከል መቻል ይኖርብናል። የባለፈው መውቀስ ብቻ ሳይሆን የዛሬውን ትምህርት ከባለፈው ወስደን ኃላፊነታችንን መወጣት ስራችንን በትክክል መስራት እና መተባበር በዚህ ዘንድ በጣም አስፈላጊ ሆኖ ስለታየ ነው ጥናት ላይ መሰረት ያደረገ ስራ ነው እየሰራን ያለነው ረጅም ጊዜ የወሰደ ሀገሪቱ ወይም ደግሞ ከተማዋ አለኝ የምትለውን ባለሙያዎች ከፕራይቬትም ከግል ብቻ ሳይሆን ደግሞ ከመንግስትም በማሳተፍ እነኚ የመሰረተ ልማት ኔትወርኮች እንዴት ሊለሙ እንደሚገባ በደንብ በመዋቅራዊ ፕላንም በአርባን ዲቨሎፕመንትም አስጠንተን ከዛ ተነስተን ፌዝ ባይ ፌዝ ወይም ደግሞ ምዕራፍ በምዕራፍ ይሄርንበት ነው ያለነው እነኚ መሰረተ ልማቶች በሰፊው እየዘረጋን ነው የትራፊክ ፍሰቱ ከተማችን ላይ እየፈጠረ ያለውን ጭንቅንቅ ታያላችሁ ሱን ማሟላት ነው በሌላ በኩል ደግሞ የከተማችንን ደህንነት የመረጃ ስርዓት በቴክኖሎጂ የተደገፈ ለማድረግ የቴክኖሎጂ ዝርጋታና አዲስ አበባን ስማርት ሲቲ እናደርጋታለን ያልነውን ህልማችንን እሱን በመገንባት ሂደት ላይ ነው ያለነው እንግዲህ ምዕራፍ አንድን እነኚህን በማሟላት በኩል የሰራናቸው ስራዎች ከከተማዋ ስፋት አንጻር ጥቂት ቦታ ቢሆንም እንደሚቻል ገና ሳይይቶናል መስራት እንችላለን መለወጥ እንችላለን በእኛ ሀብት በእኛ በጀት በከተማው በጀት በከተማው ባለሙያ ኮንትራክተሮች በአገር ውስጥ ኮንትራክተሮች ማህበራትንም ጭምር ተጠቅመን ለካ እንችላለን የተለየ ድጋፍ ሳያስፈልገን እንደምንችል ያየንበት ጠንካራና በርካታ ትብብር የታየበት ስራ ተሰርቷል ይሄንን ለማስፋት ነው በሁለተኛው ኮሪደር አሁን አቀደን የገባንበት አንደኛው ኮሪደር ላይ ሁሉ ነገር አልጋ ባልጋ ነበር ምንም አይነት ክፍተት አልነበረም የሚባል አይደለም በርካታ ጠንካራዎች አሉት የሥራ አደልን የሥራ ለምድን
የስራ ባህልን ጭምር ያሻሻለ ወደ 4000 የሚሆኑ ተለያየ ንግድ ላይ ተሰማሩና በጥቃቅንና በማክሮ ተደራይተው የሚሰሩትን አንስተን ለ50 ሺህ ያክል ስራ ድል ፈጥረናል። ይሄ እንደ ጥንካሬ የሚነሳ ነው። 50 ሺህ ደግሞ የገነባን የተፈጠረ ነው። ትንሽ እንግልት አለው። እሱን ተቋቁመን ትልቅ ስራ ግን መስራት እንደምንችል ማሳያ ነው። በባለፈው ኮሪደር ልማት ውስጥ የነበረው ክፍተት ምን ነበር ከተባለ አንዱ እና የመጀመሪያው ኮሙኒኬሽን ነው። ኮሙኒኬሽን ላይ ለምንድን ነው የምንሰራው? ለማን ነው የምንሰራው? እንዴት ነው የምንሰራው? ምን ያህል ነው የምንሰራው የሚለው ላይ በተደጋጋሚ መረጃ ለመስጠት የሞከርነው ቢሆንም የሚያዛቡ መረጃዎች ደግሞ በጎን ይሰጡ ስለነበረ አንዳንዶች በጥርጣሬ አይን ይመለከቱት ነበር። ስሰሙትም እንደነበረው አላማውን ጭምር በማዛባት ህዝብ ዘንድ እንዲደርስ ሲደረግ ስለነበር እሱን ተከታትሎ በተጨባጭ መረጃ በህዝብ ጆሮ ማድረስ ላይ የነበሩ ክፍተቶች አልፎ አልፎ አጋጥሞናል። በሁለተኛ ደረጃ የማይነኩ አካባቢዎች፣ የማይፈርሱ መነሳት የሌለባቸው መሰረተ ልማቶች ጭምር ይነሳሉ የሚሉ ደላላዎች በእኛ ከተማ አስተዳደርም ውስጥ ያሉ ጥፋት ያጠፉ አመራሮች እና ሰራተኞች አጋጥመውናል። እነሱን በደረስንበት ልክ ለህግ አቅርበናቸዋል፣ ቀጣናቸዋል። ህዝቡ ቀጥታ ከተማ አስተዳደር ከሚሰጠው መረጃና ማብራሪያ አንጻር ራሱን ማዘጋጀት ነው ያለበት። የሚፈርሱ አካባቢዎች ካሉ፣ የሚነሱ አካባቢዎች ካሉ እኛ መጀመሪያ ከህዝብ ጋር ነው የምንወያየው። ከህዝብ ጋር ሳንወያይ የምናነሳው አካባቢ የለም፣ ሊኖርም አይችልም፣ ተገቢም አይሆንም። የምንሰራው ለህዝብ ነው፣ የምንሰራው ከተማውን ለማልማት ነው፣ የምንሰራው ለሰው ነው። ይሄ እስከሆነ ድረስ ሰው አላግባብ የሚንገላታበት እድል እንዲኖር በፍጹም አንፈልግም። ህዝቡ ተረድቶ የሚሰራው ለኔ ነው ብሎ የመሰረተ ልማቱም የለውጡም ተጠቃሚ እንደሆነ አምኖ በመተማመን የምንሰራው ስራ ነው መሆን ያለበት። ከዚሁ ጋር ተያይዞ ሶስተኛው ክፍተት በደባልነት የሚኖሩ በተለያየ መንገድ በጥገኝነት የሚኖሩ ሰዎች እንደ ህጋዊ ባለቤት ሆነው መጠቀም መፈለግ ነበረ። በእርግጥ ይህንን ደግሞ ተግባራዊ ብናደርግ በርካታ ቤት ፈላጊዎች በከተማችን ላይ ይጠባበቃሉ፣ ፍትሃዊ አይሆንም። በተቻለ መጠን ግን ሰው እንዳይበተን አንደኛ በማስማማት ሁለተኛ የተለያዩ መጠለያዎችን በማዘጋጀት ችግሩ ቀላል እንዲሆን ጫናው ቀነስ እንዲል ለማድረግ ችለናል። በሌላ በኩል ደግሞ እንደ ክፍተት ባይሆን እንደ ጫና የምናየው እስከሚሰራ ድረስ ውጣ ውረድ አለው። የትራፊክ መጨናነቅ አለ። አንዳንድ ቢዝነሶች ለጊዜው ሊቆሙ ይችላሉ። አካባቢው ላይ ስለሚቆፈር ስለሚሰራ የሚዘጉ ጊዜያዊ የስራ እንቅስቃሴዎች አሉ። እነኚህን ጫናዎች እንግዲህ ዛሬም መቋቋም ያስፈልጋል። በባለፈው ኮሪደር በርካቶች ተቋቁመው እጅግ በጣም በሚገርም እና በሚደንቅ ሁኔታ ተባብረውን አስተባብረው ጭምር አብረውን ሰርተዋል። ህንጻቸውን አርኬድ አርጉ ስንላቸው አርኬድ እያረጉ፣ ለውጡ ቀለም ወይም ደግሞ ክላዲንጉን ቀይሩ ስንላቸው ክላዲንግ እየቀየሩ ፋሳድ አድርጉበትና ከተማችሁን አስውቡ ስንላቸው እያስዋቡ የሚሰሩ ሰራተኞችን እየጋበዙ ጭምር ምሽት አብረውን እየቆዩ ሰርተዋልና ስንተባበር ይቻላል፣ ማለፍ ይቻላል፣ መሻገር ይቻላል። ትልቅ ነገር ካሰብን፣ ትልቅ ለውጥ ካለምን ያለ ውጣ ውረድ ልናሳካው አንችልም። በርካታ ሀገራትን ወደኋላ መለስ ብለን ስናይ ያደጉትን የተለወጡትን በርካታ ውጣ ውረዶችን አልፈው ጨከን ብለው ነው። አንድ ምዕራፍ ላይ ጨከን ብለን ውጣ ውረዶችን ተቋቁመን ሀገራችንን ማልማት፣ መሰረታዊ ለውጥ ማምጣት ለዛሬ ብቻ ሳይሆን ለነገው ትውልድ ጭምር የተሻለች ሀገር ማስረከብ ነው። የሀገራችን ክብር የሀገራችን ገጽታም ሁላችንንም ግድ ሊለን ይገባልና ከዚህ አንጻር ባለፈው ኮሪደር ጥንካሬዎችም የተወሰኑ ደግሞ ክፍተቶችም ነበሩት። እንግዲህ ኮሪደሩ ከስፋት አንጻር ምን ያክል ቦታ ነው የሚሸፍነው የሚለው በአጠቃላይ ያሉን ኮሪደሮች 8 ኮሪደሮች ናቸው። እነኚህ 8 ኮሪደሮች በዝርዝር ለማንሳት ያክል የመጀመሪያው ከካዛንቺስ አካባቢ ያለው መልሶ ማልማት
كمسكالا دبابي ودى مكسيكو كمكسيكو بشرشر غدانا ودى ادوى دل متاسابي يمي ماتونو يمي شافنو بكيلومتر ودى اربى نتب عرات كيلومتر يمي شافن ميونو زو كازانت سلاسالف ودى اندشي هكتار ميون يملسو مالمات اكاويوشن يمي شافن ميونو ሁለተኛው ከጫካ ደቡባዊ በር የሚነሳ በመገናኛ አድርጎ ወደ መስቀል አደባባይ የሚመጣው መንገድ ነው እሱ 7.1 ኪሎ ሜትር የሚሸፍን ከአካባቢ ከማልማት ጋራ ወደ 120 ሄክታር የሚሸፍን ነው ሶስተኛው ከሲኤምሲ ወይም ደግሞ ከአዲስ ኢንተርናሽናል ኮንቬንሽን ሴንተር የሚነሳ እስከ ቦሌ ኤርፖርት ድረስ የሚመጣ ነው በጎሮ ማለት ነው እሱም ወደ 10 ኪሎ ሜትር የሚሸፍን በአካባቢ ልማት ደግሞ መንገድ ዙሪያው ማለት ነው ወደ 146 ሄክታር ሊሸፍን የሚችል ቦታ ነው ያጠና ነው አራተኛው ከሳር ቤት ካርላ አደባባይ በአቦማ ዙሪያ አድርጎ እስከ ፍሪ አደባባይ ድረስ የሚሄድ ነው መንገድ ዳርቻ ነው ወደ 15 ኪሎ ሜትር የሚሸፍን ዙሪያው እና መንገድ አካፋዩንም ጨምሮ ወደ 565 ሄክታርን ይሸፍናል ማለት ነው አምስተኛው ከኢምፔሪያል ወይንም ደግሞ ከአንበሳ ጋራጅ አካባቢ ተነስተው በጃክሮስ ጎሮ ላይ የሚገጥመው መንገድ ነው እሱ ወደ 3.1 ኪሎ ሜትር የሚሸፍን ነው የሚሆነው ስድስተኛው ከአራት ኪሎ ሽሮ ሜዳ እንጦጦ ማርያም እስከ ጉለሌ ጸዋ ድረስ የሚያልፈው ነው 13 ኪሎ ሜትርን ይሸፍናል በሄክታር ስናየው የሚሸፍነው የመልሶ ማልማት አካባቢ 300 ሄክታር የሚሸፍን ነው ሁለቱ ቀጥዬ የምገልጻቸው የወንዝ ዳርቻዎች ልማት ናቸው ስለዚህ ሰባተኛው የቀበና ወንዝ ከእንጦጦ ተነስተው በቀበና ወንዝ በጣሊያን ኤምባሲ በኩል አድርጎ እዚህ እስከ ፒኮክ ድረስ መጥቶ የሚገጥም ነው ወደ 20 ኪሎ ሜትር ይረዝማል 370 ሄክታር ያክል መሬትን ይሸፍናል ስምንተኛው ከእንጦጦ በፒያሳ አድርጎ ቀድሞ የጀመርነው ወንዞች ልማት ክብር ጠቅላይ ሚኒስትራችንም የወንዝ ዳርቻ ልማት ብለው ከዚህ በፊት አስጀምረው የነበሩትን እሱን መነሻ በማድረግ እዛው ላይ እየገነባን እንጦጦ ፒያሳ ፒኮክ ፓርክን የሚያጠቃልል ነው የሚሆነው ማለት ነው ወደ 21 ኪሎ ሜትር ነው የሚሆነው 274 የመሬት ስፋት ሄክታርን ይሸፍናል በአጠቃላይ ከ2000 ሄክታር በላይ የአካባቢ ልማት አለ ከዚህ ውስጥ ትልቁ ሳፋ የሚለው ካዛንቺስ ነው በኪሎ ሜትር ደግሞ ስናየው ወደ 132 ኪሎ ሜትርን የሚሸፍን ነው በአንደኛው ኮሪደር ወደ 52 ኪሎ ሜትር ነው 48 ብለን የውስጥ ውስጥ መንገዶችንም ገብተን ሰርተን ስለነበረ ወደ 52 ኪሎ ሜትርን የሚሸፍን ስራ ነው የሰራነው የምንሰራው አጠቃላይ ህዝብ በጋራ የሚጠቀመባቸው መሰረተ ልማት ነው በመንግስት በጀት ነው የምንሰራው ለግለሰቦች ለመስጠት አይደለም በመልሶ ማልማት አካባቢዎች አንዳንድ ቦታዎች ላይ ለግለሰቦች ሊሰጡ የሚችሉ በጣም ጥቂት የሆኑ መሰረተ ልማቶች ይኖራሉ ለምሳሌ አካባቢው ላይ ሞል የለም ሆቴል የለም ከተባለ ሆቴልና ሞል እንዲያካትት የምንፈልገው አካባቢ አለ እንደ ካዛንቺስ አይነቱ ማለት ነው ከዛ ውጪ እንዳያችሁት ልክ ፒያሳ ላይ እንዳያችሁት ህዝቡ የጋራ መጠቀሚያ እንዲኖረው ነው ከተማችን የቱሪዝም መስህብ ለጋራ ገበያችን ለጋራ የኢኮኖሚ ለውጣችን በጋራ መስራትና ውጤቱን ማስመዝገብ ላይ ትኩረት የሚያደርግ ነው ማለት ነው ይሄ እንዳለ ሆኖ ከቅድመ ዝግጅት አንጻር የተነሳውን ለማንሳት ቅድመ ዝግጅት አንዱ ጥናት ነው ቦታዎቹን ምን አይነት መሰረተ ልማት እናካት ከነባሩ መሰረተ ልማት ጋራ እንዴት እናናብ የትኞቹ ናቸው እንደገና መሰራት ያለባቸው የትኞቹ ናቸው ነባሩ መሰረተ ልማት ሊቀጥልና እድሳት ብቻ የሚያስፈልገው የሚለውን መለየት ላይ ረጅም ጊዜ ወስደናል እንደምታሳውሱት ክብር ጠቅላይ ሚኒስትራችን ባለፈው በነሐሴ ወር ይፋ ሲያደርጉት ጥናቱ አልቋል ነው ያሉት ከዛ በኋላ ዲዛይንና ህዝብን ማዋያት ላይ እየሰራ ነው ምን አይነት ስራዎችን እንሰራለን የመኪና ፓርኪንግ ተርሚናል የአረንጓዴ ልማት መዝናኛዎች የልጆች መጫወቻዎች
ننيه مثلا صلوت سنسارة إني ينسون ديزاين بكتما ويتنابب إن دي هو نيه مدرج سرا يسراني كويه سناون بابزانيا أتانا كنال هلا تنيه لما تنشيوش نما ناتشو من نسوت يتنياو مثلا لما تنو من نساو يتنياو نبوبو تقولي لي كويه ميجا باي ملون ما تناسلاينا ويكويه نو ملا يسلاي زاست مجمرة حزبنا وياجن أكبر ولا لو ما هبرسب كذا يجارا كوميتي أقوام ما هبرسبو توكاي مرتوا توكاي مرتوا كان يجارا توكاي وتشاتشوا بيجكت أنا توكاي تمرتوا توكاي وتشاتشوا أبرون سيسارونا يقويت سنا وياي بوانا نت كبال لفه وتمرن ودلا لوتشم وردا كبابي ميالو عندن بالمو تشاتشنا مرارو تشاتشن يالهونا كوميونيكيشن انداي فترو غراندا غابو بميل راساچن حلافيوچ نيازنا كازانچيزنا زي مسقل ادباباي چمرو اسك ادوا ادل بچرچر بمكسيكو بكل ميمطاو نيني ماستبابرو نيني نيا وياياوت يا كمغنانيا ساوز گيت ود مسقل ادباباي ميمطاون اتو جان طرار نو مكتل كانتيبا ምክትል ካንቲባ ነው ያወያዩት ከንጦጦ በጣሊያን ኤምባሲ በኩል የሚመጣውን ወንዞች ዳርቻ እስከ ፒኮክ የሚመጣውን አቶ ሞጎስ የፓርቲያችን ቅርንጫፍ ጽፈት ቤት ኃላፊ እሱ ነው ማህበረሰቡን ወርዶ ውይይት ያደረገው ከሳር ቤት የሚነሳው ነው ደፍሬ አደባባይ የሚሄደው የከተማችን ስራ አስኪያጅ ኢንጂነር ወንድሙ ነው ኢንጂነር ወንድሙ ነው እስከታች ድረስ ወርዶ ከክፍለ ከተሞች ጋር እንዲያወያይ ያደረገው ከቦሌ ተርሚናል ተነስቶ ከአየር መንገድ ወደ ሲኤምሲ አዲስ ኢንተርናሽናል ኮንቬንሽን ሴንተር የሚሄደውን አቶ ጥራቱ ነው አቶ ጥራቱ ነው ያዘው እሱ ነው ያወያየው ሁሉንም በዚህ መልክ ነው ሄርንባቸው ያንዳንዱ ነሺ የትኛው ነው የማይነሳው ለምን የሚለውም ጭምር በመክንያትና በመረጃ ቤቶቹ የሚነሱት አንደኛ ከርጅናቸው የተነሳ ነው ከርጅናቸው እና ቆያቸው እንኳን ቢባል የተፈጠሮ ርጅናው ይዟቸው እየሄደ ይወዳደቁና በቆርቆሮ ኃይል በላስቲክ ማለም ተለባብደው ጭምር ይቆሙናቸው አንዳንዶቹ መሰረተ ልማቶች ደግሞ ጥንካሬም ቢኖራቸው የተገነቡበት ቦታ የከተማውን መሰረተ ልማት ያደናቀፉ ናቸው የውሃ መውረጃዎች የጎርፍ መውረጃዎች የፍሳሽ መውረጃዎች የመሳሰሉትን የሚዘጉ ግንባታዎች ያሏቸው ሆኖ ሲገኙ በጠናታችን እነሱን ላይ ማንሳት ግድ ይላል ብዙዋኑን ከተማዋን ጤናማ ለማድረግ የተወሰኑትን ማንሳት ተገቢ ሆኖ ሲገኝ እናነሳለን ማለት ነው ወንዞች አካባቢ በፈር ዞን ነው የወንዝ በፈር ዞን የወንዝ ልማት በተመለከተ መጠበቅ ስላለብን ተነሺ ይሆናሉ ወደ በፈር ዞኑ ገብተው የተሰሩ ማንኛውንም መሰረተ ልማት የመንግስት ተቋማም ቢሆን የመንግስት ተቋማት ጭምር አሉ ባይ ዘ ወይ ግለሰቦች ብቻ አይደለም እንደዛ አይነት ስራን ይሰሩ የመንግስት ተቋማትም ጭምርናቸው የሚነሱት ስለዚህ ቅድመ ዝግጅት በመናረግበት ጊዜ ዋንኛው ትኩረት የሰጠነው ለነዋሪው ነው ነዋሪው የት ነው የሚገባው የት ነው የምናዘዋውረው እንዴት ነው የምናዘዋውረው ስናዘዋውር ምን የተሻለ ነገር ማቅረብ እንችላለን የሚለውን ቅድመ ዝግጅት የማድረግ ነው ቤት ማዘጋጀት ነበረብን ወደ 4000 መኖሪያ ቤቶችን አዘጋጅተናል ስንገነባን የከረምነው ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሽዎች ተብለው የተሰሩት በጣም ጥቂት ናቸው በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራናቸው አዳዲስ ቤቶች ናቸው ማለት ነው ሁለተኛ የመስሪያ ቦታዎች ናቸው በጥቃቅንና ማክሮ የተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለልና ማያዝ የሚችል በቂ ሼድ አዘጋጅተው ነው የማምረቻ የመሸጫ የምርት ማያጃ ስፍራዎችንም እንደየ ባህሪያቸው እንደየ ተደረጁበት የሥራ ባህሪ በቂ ሼድ አዘጋጅተን አጠናቀናል በግላቸው የሚነግዱ የቀበሌ ቤት ተከራይተው የሚነግዱ የንግድ ቤቶች ማለት ነው የቤቶች ኮርፖሬሽንን ተከራይተው የሚነግዱ ተለጣፊ ሱቆች ደግሞ አሉ በተለያዩ መስረተ ልማት ላይ ቤቶችም ላይ ተለጥፈው የሚሰሩ እነሱን በተመለከተ አንደኛ ተደራይተው የመስሪያ ቦታ እንዲያገኙ ነው ህጉም እንደዛ ስለሚል ፒያሳም ላይ ያደረግነው ባለፈው እንደዛ ነው ተደራይተው የመስሪያ ቦታ ሰጠናቸው እያንዳንዳቸው እስከ 25 ካሬ ሜትር ድረስ መስሪያ ማግኘት ይችላሉ በህጉ መሰረት ሁለተኛ በሱቅ መነገድና ወደ ምንሰጣቸው ቦታ ላይ መግባት ከፈለጉ ኮንቴነሮች ያሏቸው እንዳለ ነቅለው ይዘው አዲሱ ያዘጋጀንላቸው ቦታ ላይ ሄደው የሚነግዱ ነው የሚሆነው
አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። 80 እጅ በላይ የሚሆነው የቀበሌ ቤትና ወደ 10 እጅ የሚሆነው ደግሞ የቤቶች ኮርፖሬሽን ቤት ነው። ከዛ ውጪ ያለው ነው የግል። ለነሱ ካሳ አዘጋጅተናል። ወደ 5 ቢሊዮን የሚሆን ገንዘብ በጀት ዝግጁ ሆነና የገባንበት። ሁለተኛ እስከሚሰሩ ድረስ ቤት መከራየት እንዲችሉ የሁለት አመት የቤት ክራይ እንከፍላለን፣ የማጓጓዣ እንከፍላለን። ለሁሉም ተነሺዎች ደግሞ የስነ ልቦና ክፍያዎች አሉ። ሲነሱ ከነበሩበት ከለመዱበት አካባቢ ወደ አዲስ ቦታ ሲሄዱ የስነ ልቦና ካሳ የሚባል በህጋችን ላይ በመመሪያችን ላይ ስላለ እሱንም ያካተተ ወደ 5 ቢሊዮን ብር አዘጋጅተናል ማለት ነው። ሁለተኛው ከዚሁ ጋር ተያይዞ ለግል ተነሺዎች የተዘጋጀው መሬት ነው፣ ምትክ መሬት። እስካሁንም የተወሰኑ ተጣ አውጥተው እንደተረከቡ መረጃውን ማንሳት ፈልጋለሁ። ማጥራቱ ሙሉ ለሙሉ የሁሉም ያልተጠናቀቀ መረጃዎች እንዳሉ ሆነው ማለት ነው። ወደ 100 ሄክታር መሬት አዘጋጅተናል ለመስሪያም ለግሎችም ምትክ የሚሰጥ ቦታ ምርጫ ውስጥ እድል እንዲወስዱ አድርገናል። ሰፋ ያለ መሬት ሲወስዱ ደረጃው ከተቀየረ የመሬቱ ስፋት ይጨመራል። በተመሳሳይ ደረጃ ላይ መያዝ ከፈለጉ ተመሳሳይ ስፋት ያለው መሬት ነው የሚተካላቸው። ከማህበረሰቡ ጋራ በከፍተኛ ሁኔታ መግባባት ላይ ደርሰናል። የሚነሱ ቅሬታዎች የተባለው እንግዲህ በአንደኛው ኮሪደር ውስጥ አጋጥሞናል። እኔም በመራውበት መድረክ አንስተውልኛል፣ ለሌሎች አመራሮችም አንስተውላቸዋል። እነኚህ ያነሷቸው ቅሬታዎች አንደኛ ደባሎች አሉ። በተለይ እነኚህ በጣም ያረጁ አካባቢዎች ላይ ደባል ነዋሪ ይበዛል። ሁለተኛ በጥገኝነት አብረው የሚኖሩ አሉ ማለት ነው። እነሱ እንዳለ ልክ እንደ ህጋዊ ውል እንዳላቸው ቤት እንደነበራቸው ሰዎች ቤት እንድንሰጣቸው እንድናስተናግዳቸው በከፍተኛ ሁኔታ ፍላጎት አለ። እኛም ነዋሪዎቻችን ናቸው፣ ዜጎቻችን ናቸው፣ ብናስተናግድ በጣም ደስ ይለናል። ነገር ግን ከተማው ላይ ቤት ፈላጊ እነሱ ብቻ አይደሉም። አንደኛ ያዘጋጀነውን መሰረተ ልማት ከህጋዊዎቹ አልፎ ሌሎቹን ማስተናገድ የሚችል አቅም የለውም። ሁለተኛ ነገር ደግሞ በከተማችን ላይ ቤት የምንሰጥበት አግባብ ቅደም ተከተለና የራሱ የሆነ መስፈርት አለው። ያንን መስፈርት በማፋለስ አካባቢው መሰረተ ልማት መልሶ ማልማት ውስጥ ስለገባ ብቻ በህገ ወጥ መንገድ የምንሰጥ ከሆነ ለምናስተዳድረው ህዝብም ታማኞች አንሆንም እና እኩል አይተን በእኩልነት የምናስተዳድር አይሆንም። እያደረግን ያለ ነው በዚች በደሳሳዋ ጎጆ እየወደቀች ባለችውና በግማሽ በወደቀችው ማዳበል የቻለ ለምን የተሻለ ቤት ሲያገኝ ይገፋዋል? ኢትዮጵያውያኖች አብረን በመኖር በመተባበር ይኸው ተዳብለው አስጠግተው አብረው ሲኖሩ ከርመዋል ለረጅም ጊዜ። ስለዚህ አሁንም ቢሆን ያገኙት ቦታ ሰፊ የተሻለ ቤት ነው። መኝታ ቤት ያለው፣ በመጸዳጃ ቤት ያለው፣ መታጠቢያ ቤቶች ውስጥ ላይ ተካተተለት ዘመናዊ ቤት ነው። አካባቢው ደግሞ ወጣ ብሎ ነፈስ ለማለት የጋራ መገልገያም ያለው ነው። የተሻለ ቤት ነው እንጂ ያገኙት ከቀድሞ ያነሰ ስላልሆነ እንደ ቀድሞዋቸው እንዲረዳዱ እንዲደጋገፉ የማድረግ ማወያዮችን አወያይተናል። በእርግጥ ውሳኔው የነሱ ነው የሚሆነው። መጠለያ ውስጥ ያሉትን የተሻለ መጠለያ ሰርተናል ማለት ነው። አዲስ አበባ ውስጥ በርካታ መጠለያ ውስጥ የሚኖሩ ለ60 አመት፣ ለ40 አመት፣ ለ30 አመት የኖሩ ሰዎች እያገኘን ነው። ወደ ውስጥ ገብተን በሰራን ቁጥርና እንግዲህ በከተማችን የቤት ግንባታው በሰፊ ሁኔታ የነዋሪዎችን ፍላጎት በተሻለ ሁኔታ ማስተናገድ እንዲችል የሚሰሩ ስራዎች አሉ። እስከዚያ ድረስ ግን የከተማ ነዋሪዎቻችን በተለይ መንግስት መጠለያ እንዲሰራላቸውና እንዲሰሩ ፈቅዶላቸው የሰሩትን መጠለያ የምንለው የጋራ መኖሪያ አካባቢዎችን ሰርተናል። ግን ሲኖሩበት የነበረው አይነት አይደለም። ውሃ ያለው፣ መብራት ያለው፣ መጸዳጃ ቤት ያለው፣ በሚገባ ማብሰያዎች የተካተቱለት መጠለያዎችን ሰርተናል። እነሱም በጣም ደስ ብሏቸው ቦታውንም አይተው የተስማሙበት ነው። ሁለተኛው ዝግጅት ከዚህ ጋር ተያይዞ መኖሪያ ቤትና የንግድ ቦታዎች ብቻ ሳይሆኑ ትምህርት ቤት ነው። ተማሪዎች አሉ።
ተማሪዎች ስላሉ ተማሪዎች አዲሱ መኖሪያ ቤት አካባቢ የት ይገባሉ? የሃይስኩል ተማሪዎች ከሆኑ የአንደኛ ደረጃ ከሆኑ ቀድመ አንደኛ ደረጃ ከሆኑ ይሄ ሁሉ ዝግጅት ተደርጎበታል። መረጃ ስናጠራ ያጋጠመን ሃይስኩል አካባቢ ትንሽ ጥበት የማጋጠም ሁኔታ አጋጥሞን በሁለት ወር ሊደርሱ የሚችሉ ተጨማሪ መማሪያ ክፍሎችን በፍጥነት እየገነባን ነው። ቀድመ አንደኛ ደረጃ ትምህርት ቤቶችን አዳዲስ ፈጥረንላቸዋል። ልጆቹ አብረው ይኖሩ ስለሆኑ ልጆቹ ብቻ ሳይሆኑ ወላጆችም አንድ አካባቢ ላይ አብረው ይኖሩ ማህበረሰብ ሳይበተኑ አንድ አካባቢ ላይ ነው ወጣ እንዲያወጡ ያደረግነው። ለምሳሌ አሁን ካሳንቺስን እንደ ምሳሌ ባነሳላችሁ ወደ 1000 የሚደርሱ ነዋሪዎች ገላንጉራ አንድ መንደር ነው ወጣ እንዲያወጡ ያደረግነው። አብረው ናቸው፣ ማህበራዊ ትስስር አላቸው። ያ ማህበራዊ ትስስራቸው እንዲጠናከርም ስለምንፈልግ እንዳይፈርስ እንዳይበተን ተገቢው ጥንቃቄ ተደርጓል። ልጆቹም ቅድመ አንደኛ ደረጃ እዛው መንደራቸው ውስጥ እንዲሰራላቸው አድርገናል ማለት ነው። ከዚህ ጋር ተያይዞ የሚገጥም ማንኛውም ችግር ካለ ክትትል ኮሚቴ አለን፣ ቅሬታ የሚያዳምጥ ኮሚቴ አለን፣ የክትትል ደግሞ ሱፐርቪዥን የሚያካሄድ ኮሚቴ አለን። የቅሬታው ከነዋሪዎች አሁን ከሚነሱበት አካባቢም የተከፈተ ነው፣ የሚገቡበት ቦታም የተከፈተ ጽህፈት ቤት አለ። የሚነሱበት አካባቢ ላይ ወዲያውኑ ቅሬታቸውን አቅርበው ኦን ስፖት እዛው የምንፈታውን እንፈታለን። መጣራት የሚፈልገውን ቀን ደግሞ ሰጥተውን እያጣራን ምላሽ እየሰጠን ያለ ነው። በነሱ ቅሬታ እንኳን ባይመጣ እኛ ክትትል ማድረግ ግዴታ ስላለብን ተከታትለን እናስተካክላለን ማለት ነው። ባለፉት ክፍተቶች ውስጥ ቅድም ያልጠቀስኩት አረጋውያን ደካሞች ሆነው ታች ነው መሬት ላይ ነው ማግኘት ያለባቸው። በመመሪያችን አንዳንድ ጊዜ መረጃው በትክክል ሳይያዝ ቀርቶ አራተኛ ላይ አምስተኛ ላይ እንደዚህ ወይም ሶስተኛ ላይ ሲደርሳቸው አይተን በክትትላችን አግኝተናቸው እንዲቀያየሩ ያደረግናቸው አሉ። አሁንም ይሄንን ክትትል እናጠነክራለን፣ በደረስንበት ልክ የምናስተካክለው ይሆናል ማለት ነው። ለማ ተነሾች ጋር በተገናኘ አሁን ተማሪዎች ትምህርት የተጀመረበት ሰዓት በመሆኑ አሁን ደግሞ ልማቱ የሚጀመርበት ሰዓት ለምሳሌ ያልተነሱት ኤሪያዎች ላይ በዛው አካባቢ ትምህርት ጀምሯልና ተማሪዎቹ ማንቀሳቀስ አስቸጋሪ አይሆንም ወይ? ሁለተኛው ጥያቄ ደግሞ የልማት ተነሾች ጋር በተገናኘ የመረጃ ክፍተት እንዳለ እኔ ኦሬዲ በመኖርበት አካባቢ መቃኘት ይችላልውና የግል ተነሾችም ቢሆኑ መሬት እንዲሁም ደግሞ የሚሰጠው ካሳ ሳይከፈላቸው ምንም ቅድመ ዝግጅት ሳይኖር ብቻ በ21 ቀን ይነሳል የሚል መረጃ ደርሷቸው ስጋት ላይ ያሉ አካባቢዎች አሉ። እና የመረጃው ክፍተት እንደዚህ እንዳይፈጠር በቀጣይ ምን ይሰራል? የሚሄዱት አካባቢ የታኛው አካባቢ ላይ የሚለውን ማመላከት ይቻላል ወይ የሚል ጥያቄ አለኝ። እንዲሁም ደግሞ የኢኮኖሚ ተጠቃሚነታቸውን ለማሳደግ ሼዶችም በየአካባቢያቸው ይሰራል ተብሏል። የት አካባቢ ላይ ነው የሚሰራው? ልክ ነው፣ ትምህርት የጀመረበት ወቅት ነው። አንድ ወር ያክል ትምህርት ሲማሩ ነው የቆዩት። አሁን ባሉበትም ሲማሩ ነው የቆዩት። ሲሄዱ በሄዱበት እለት ነው ትምህርት የሚገቡት። ይህንን ዝግጅት ያደረግነው ትምህርት ቢሮን ይዘን ነው። ቅድም እንዳልኩት የተወሰነ ውጣ ውረዶችን ተቋቁመን መሰረታዊ ለውጥ ካላመጣን በስተቀረ ለእነኚህ ልጆች ራሳቸው የነገ ተስፋቸውን ትልቅ አናደርገው ሙሉ አናደርገውም። ስለዚህ የአንድ ቀን የሁለት ቀን እንደዚህ የሚያጋጥሙ ነገሮች ካሉ የማካካሻ ክፍል ጭምር ይሰጣቸዋል። ይህም ዝግጅት ተደርጎበታል ማለት ነው። ሁለተኛ መረጃ የሚያዛቡ ማህበረሰቡ ውስጥ ጭምር አሉ። ይህን ለመከላከል ነው እኛ ማህበረሰቡ ውስጥ ተወካይ ኑሯችሁ በየቀጠናችሁ ያልናቸው። እንግዲህ ትንሽ ልምድ እየሆነ የመጣው መረጃዎችን ከተለያየ ቦታ የሚፈስበት ዘመን ስለሆነ የትኛው ነው ትክክለኛው ብሎ ማዳመጥን ማጣራትን ይጠይቃል። አሁንም ነዋሪዎቻችን በዚህ በኩል ከትክክለኛው ከከተማው አስተዳደር እስከ ክፍለ ከተማ ድረስ ባለው እስከ ታች የሚወርደውን መረጃ ፍሰት በትክክል ካልተከታተሉት በስተቀረ እንዲሰማው የሚል በዚህ መንገድ እኮ ሶሻል ሚዲያ ላይ ተጽፏል በሚል የሚዛቡ የሚሄዱ መረጃዎች በርካቶች ይሆናሉ፣ ሰዎችን ያንገላታሉ። እነኚህን ጫናዎች ለመከላከል ነው አሁንም መግለጫ እየሰጠን ያለ ነው። የግል ተነሺዎችም ቢሆኑ አወያይተናቸው መሬት ከመረከባቸው ወይም ካሳ ከመውሰዳቸው በፊት ለመነሳት በማረጋገጫ ደብዳቤ በመተማመኛ ደብዳቤ
فقادنيا كونو እስከሚዘጋጅላቸው ሊነሱ ይችላሉ ያኔ ምንድነው ለዚህ ሊዳርገን የሚችለው የቦታ ምርጫዎች ያነሳሉ ያዘጋጀነው ቦታ አለ የቦታ ምርጫቸውን ሲያነሱ ደናዳመጣቸው ግድ ስለሚላል ነው ስለዚህ አሁን ለማቱ ከሚስተቋጎል በቦታ ምርጫ ወይም ደግሞ የተዛባ መረጃ ካለ በትክክል የነሱ ነባር ቦታ ነው ተብሎ የታዘው መረጃና የተተካላቸው ያለው ላይም ልዩነት ካለው ሱንም ጭምር ማጣራትና ትክክለኛውን ምትክ መስጠት ስለሚገባ እንዲህ አይነት ነገሮች ሲያጋጥሙ ጠብቁን እንላቸዋለን ፈቃደኛ ሆነው በመተማመኛ ደብዳቤ መንግስት ሰጥቷቸው ተፈራርመን ዝግጅቱ ይደረጋል ካሳ ላይም በተመሳሳይ ሁኔታ ካሳ አነሰኝ በትክክል አልተገመተልኝም የሚሉ ቅሬታዎች ይነሳሉ ማዳመጥ አለብን ማጣራትም ይገባናል ያኔ ወዳውኑ ሌሎቹ ካሳ ሲወስዱ የማይወስዱ አሉ። ግምትም ከፍ ተደርጎ ጥቆማ ይመጣል። ቤቱ ከመያወጣው ህንጻው ከመያወጣው በላይ ወጥፍ ተደርጎ የተገመተ ጭምር አጋጥሞናል ከዚህ በፊት። እንደዛም ሲሆን ጥቆማው ሲመጡ ጥቆማዎችን ማጣራት ይገባናል። ያኔ እንነግራቸዋለን ድፍና እናደርገውም ጥቆማ መጥቷል በዚህ ጉዳይ ላይ እናጣራለን የተወሰነ ጊዜ ጠብቁን ተገቢው ካሳ ግን እንደሚከፈል የተማመንበት መተማመኛ ደብዳቤዎች ይሰጣሉ። እንዲህ አይነት ትልልቅ ስራዎች ሲሰሩ ፍጹም ፐርፌክት መሆን አይቻልም። ግን ክፍተቶች ሲያጋጥሙ እንዴት ነው የምናርመው ነው ዋናው ነገር። እንዴት ነው የምንከታተለው እንዴት ነው የምናርመው እናዳምጣለን ወይ እናርማለን ወይ ለዚህ ደግሞ ስራ ዘርግተናል ወይ የሚለውን መመዘኑ ጥሩ ነው የሚሆነው። የሚገቡበት አካባቢ ቀደም እንዳልኩት አሁን ጋላንጎራ አለ አራብሳ አለ እዚሁ አዲስ ከተማ በቅርብ ቀን የመረቅናቸው ቤቶች ሚዲያ ላይ ታችሁ ሊሆን ይችላል ተዘጋጅተውላችኋል እዚሁ አራዳ ውስጥ የመረቅናቸው ቤቶች አሉ ዝግጁ የሆኑ ወደ ልደታ ቤተክርስቲያን አካባቢ ልደታ ውስጥ አለ ቦሌ ያለን የተለያዩ ቦታዎች ናቸው በተቻለ መጠን ቤቶቻችን በቻሉት ልክ አንድ አካባቢ ሰዎች እዛ ላይ ማውጣት እንዲችሉ ጎረቤታሞች በጣም ሰፊ ከሆነ አካባቢው እንዳለ አንድ አካባቢ ወጣና ሶጣለን ልክ እንደ ገላንጉራ የሰራነው ቤት ደግሞ 150 እንደዚህ ሲሆኑ ቀጠናው ውስጥ ያሉትን ነዋሪዎች በጋራ እጣና ሶጣለን ማለት ነው። ሼድም የሚሰራው እንደየሼዱ ሁኔታ ነው። አንዳንዶቹ ሼዶች ማምረቻዎች ናቸው መሸጫዎች አይደሉም። ስለዚህ ማምረቻ የትም ሊሆን ይችላል ችግር የለውም። ዋናው ማምረቻ ቦታ ማግኘት ነው። ባብዛኛዎቹ ግን ካሁን ካሳንቺስና መሐል ከተማ አካባቢ ያሉት መሸጫዎች ናቸው እዚሁ ቅርቆስ ውስጥ መልሰን ቅርቆስ ውስጥ ቦታ ያዘጋጀንላቸው አለ ማለት ነው። በጋዜቦ ገባ ብለን ያዘጋጀንላቸው ቦታዎች አሉ። ግን አሁን ለምሳሌ ጋራንጉራ 1000 ያክል አባውራ ማውራዎች ሲገቡ ቤተሰብ አላቸው። ትልቅ ንግድ ነው የሚያስፈልገው እዛ ቦታ ሱቆች ያስፈልጋሉ ነዋሪዎች የሸማቾች ሱቆች ፋርማሲዎች በእኛ ይከፈታሉ። ነዋሪዎቹ ደግሞ መነገድና ሱቆች ሊያቀርቡ ይገባል። ወደ ሌላ ቦታ ትራንስፖርት አውጥተው እንዲሸምቱ መሄድ የለባቸው። እድልም ጭምር ነው ይዞም የሚመጣው እንጂ መኖሪያ ቤት ብቻ አይደለም። ከል ደግሞ አንደኛው የጥራት ጉዳይ ነውና ይሄኛውን ለሁለተኛው ፕሮጀክት ላይ ለማስተካከል ምን ታስቧል? በሁለተኛው ፕሮጀክት ላይ ደግሞ ምን ያህል ገንዘብ ያስፈልጋል ነው ጥያቄ። ለከተማዋ ውበት ተብሎ እየወጣ ያለው ገንዘብ ከየት የተገኘ ነው? ጥናቱ አልቋል፣ የዲዛይኑ ስራም አልቋል፣ የማወያየቱም በአብዛኛው ተጠናቋልና ስራው ተጀምሯል ወይንስ ገና ፕሮሰስ ላይ ነው? የዚህ የኮሪደር ልማት ፕሮጀክቱ የመጀመሪያውን ፌዝ አሁንኛውም የሚጀመረውን ፌዝ ማስተር ፕላኑ ጋር ተጣጥሞ እየተሰራ ነው ወይ? ሁለተኛው የዚህ ኮሪደር ልማት ያው ከፍተኛ ሀብት የሚጠይቅ ነው። እርስዎ እንደጠቀሱት በከተማ አስተዳደሩ በጀት የሚሸፈን ነው። ግን ደግሞ ስራዎች ሲተላለፉ ለኮንትራክተሮች ሲሰጡ አይሰማም፣ ጨረታ ሲወጣ አናቅምና ስራዎች እንዴት ነው የሚተላለፉት? ከዚሁ ከከተማ ልማት ጋር በተያያዘ ደግሞ ከተማ ውስጥ የሚነሳ ጥያቄ ስለሆነ ነው። የሴት ፓክ ህግ ባለፈው ዓመት መጨረሻ አካባቢ በካቢኔ የጸደቀ ነው። በቅርቡ ደግሞ ከአንድ ወር በፊት አካባቢ ክፍለ ከተሞች በጥብቅ እንዲያስፈጽሙት ደብዳቤ ተላልፎላቸዋል። የ10 ሜትር 5 ሜትር 3 እና 2 ሜትር ከዋና መንገድ መግባት ያለባቸው በሚል ነው። ይሄ ከፕሮፐርቲ ራይትስ በኩል ጥያቄ ያስነሳል። በመጨረሻ የቤቶች ልማት አስተዳደር
የተረከባችሁት ቤት ካልገባችሁ ቤቱን ውል አቋርጣለሁ የሚል ማስታወቂያ ስነግሯልና መንግስት የግለሰቦችን ሀብት መጠበቅ ሲገባው እንዴት ወደ እንደዚህ አይነት ነገር ውስጥ ይገባል በሚል እየተነሳ ነው ከተማ ውስጥ። አመሰግናለሁ። በመጀመሪያ ቀደም ተነስተ የነበረ እነኚህ ሁሉ መሰረተ ልማቶች ኮሪደር ላይ ሰንሰራ ሌሎቹ የከተማ ስራዎችስ አይበደሉም ወይ ተብሎ የተነሳውን ጥያቄ ከገንዘቡ ጋር ያያይዤ ለመልስ እንግዲህ እቅዳለን የ10 አመት መሪ እቅዳለን የ5 አመት አለን የየአመቱ እቅዳለን ሁሉንም አጣጥመን ነው እንዳመራር ተከፋፍለን የአዲስ አበባ አመራር በቁርጠኝነት 24/7 ሰርቶ ከተማውን እቀይራለሁ አሻራዬን አኖራለሁ ለዛሬው ትውልድ ብቻ ሳይሆን ለነገው ትውልድ ሰራለሁ ነው። ክቡር ጠቅላይ ሚኒስትራችንም በጥሩ ሁኔታ ይደግፉናል። በርካታ ሐሳቦችን እያመነጩ አስተያየትም እየሰጡን አብረውን በክትትል ሂደትም ጭምር እንደምታዩቸው ናቸው። ይህንን በምንሰራበት ጊዜ ትክክል ነው፣ በጀቱ የከተማው ነው፣ ሙሉ ሀብቱ የከተማው አስተዳደር የግብር ከፋዮቻችን የሚከፍሉት። በሌላ በኩል ደግሞ በበጎ አድራጎት በርካታ የከተማችንን ባለሀብቶች አስተባብረን አብረን የምንሰራው የግል ህንጻዎች ላይ የሚሰራውን ደግሞ ራሳቸው ባለሀብቶቹ ወጪ እያወጡ እየሰሩ ያለ ነው። ይሄ በመተማመን በፈቃደኝነት በአብሮነት በውይይት እየሰራ ነው ያለን ነው። ማሽነሪዎቻቸውን ጭምር ሰጥተውን በርካታ ስራዎችን በራስ አቅም ሰርተናል። ሁሉንም ለኮንትራክተር ሰጥተናል ለምንሰራው። በርካታ ስራዎች በራስ አቅም እየተሰሩ ያሉ አሉ። በሌላ በኩል ደግሞ በማህበራት እየተሰሩ ያሉ ማህበራት ላይ እንደምታውቁት ቁርጥ ዋጋ ነው ያለው። ማህበራትን ከማህበራት አናወዳድርም መመሪያ አለው። የእውቀት ሽግግር እየተደረገ ነው። እውነቱን ለመናገር በከፍተኛ ሁኔታ ስራ እድል በማግኘታቸው ደስተኛ ሆነው 24/7 እያደሩ በመስራት በኩል እንግዲህ የደረጃ አሰጣጥ ካልሆነ በስተቀር ከኮንትራክተሮቹ ዝቅ ያለ ነገር አላየንባቸው። በጥራትም አላየንባቸው፣ በፍጥነትም አላየንባቸው፣ በዋጋ ደግሞ የተሻሉ ናቸው። በዛ ልክ ነው አብዛኛውን ስራ እየሰራን ያለ ነው። ነባር ስራዎችንና መደበኛ ስራዎችን ይሄም መደበኛ ነው። ከተማ ማልማት፣ ከተማ መቀየር መደበኛ ስራ ነው። ሌሎችንም ስራዎች እየሰራ ነው። በ2016 ኮሪደር እየሰራን አይደለ እንዴ? 18000 በላይ ፕሮጀክቶች እየጨረስ ነው። የስናቸው እንዴት ናቸው ሚዲያዎች? አንዱ ስራቸው ይሄ ስለሆነ ማየት ይቻላል። ማህበረሰቡ የሚገለገልባቸው ከታች ጀምሮ እስከ ትልልቅ ፕሮጀክቶች ድረስ 18000 ያክል እና አድዋንም ጨምሮ እና ነገዋንም ጨምሮ የእንጀራ ፋብሪካዎቹን ጨምሮ የክፍለ ከተማ ህንጻዎችን የህዝብ መገልገያዎችን ጨምሮ አጣጥመን እየጨረስ ነው። ይልቅ መጠየቅ ትላንትና የከተማው ሀብት ወዴት ነበር እየሄደ ያለው? ይሄን መስራት የሚችል ከሆነ የሚለውን መጠየቅ ተገቢ ነው የሚሆነው። እስከዛሬ ድረስ በከተማው ታሪክ 63-65% የከተማው በጀት ወደ ካፒታል ፕሮጀክት ሄዶ አያውቅም። 70% የአስተዳደር በጀት ነው። ይሄ ሲስተም ላይ ያለ በቀላሉ ማየት የሚቻል ነው። አሁን ግን በዚህ አመት 65ቱን እጅ ለካፒታል በጀት ነው የመደብ ነው። በፍጥነት ስለምንሰራ ተጨማሪ ክፍያ ስካሌሽን ቫሪሽን የሚባሉትን በሚገባ አስወግደን ነው። ሁለተኛ ስንጀምረው የተጋነነ ዋጋ እንዳንዋዋል አጥንተን ገበያ አጥንተን የገበያ ዋጋ ይዘን ድርድር እናደርጋለን። ጨረታ ለሽፋን አንጠቀምበት። እውነተኛ ትክክለኛ ስራ እንዲሰራ ትክክለኛ ዋጋቸውን እንዲያስገቡና ከዋጋ ጥናቱ ጋር የተቀራረበ ካልሆነ እንሰርዘዋለን። በዛ እንሄድም። በጨረታ አሸነፈ በሚል ብቻ የተጋነነ ዋጋ ሲመጣ በርካታ ማሳያዎች አሉ። በማህበራት በቁርጥ ዋጋ እናሰራለን። ገበያ አጥንተን በአብዛኛው በማህበራት ነው ያሰራ ነው። በአዲስ አበባ መንገዶች ባለስልጣን በቂ ማሽነሪዎች እና የሰው ኃይል አለን። በውሃና ፍሳሽ በጣም የተደራጀ ማሽነሪዎችና የሰው ኃይል አለን። በበጎ አድራጎትም መጥተው ደግሞ እየረዱን ያሉ በርካታ ባለሙያ ኢትዮጵያውያን እግረ መንገዴን ላመሰግናቸው የሚወድ አብረውን እየሰሩ ነው። የተወሰኑ ውስብስብነት ያላቸው
ስራዎችን ደግሞ በልዩ የግዢ ስርዓቱ ድርድር አድርገን የገበያ ጥናታችንን ይዘን በርካታ የዘርፉን ባለሙያዎች አሳትፈን ረጅም ሂደት ውስጥ ባለፈው ሁኔታ በመጨረሻ ተዋውለን የምናሰራቸው ውስን የሆኑት አሉ። ከማህበራት ውጪ መሰራት አለባቸው የግድ የሚባሉ ለምሳሌ እንደ አንደርፓስ መሬት ውስጥ ገብተን የሰራናቸው ያሉ ትላልቅ ድልድዮች አሉ። ከዛ ውጪ ሀብትን በቁጠባ ነው የተጠቀምን ያለነው። አድነናል። በግዢ ስርዓት ሽፋን ውስጥ የመጡ ትልልቅ የተጋነኑ ሀብቶች ባለፈው አመት ገልጸናል። እነሱንም ጭምር አድነናል። በዛ በኩል ምንም የሚገባ ጥርጣሬ የለም። እንደዛ ቢሆን ኖሮ ይሄ ሁሉ መሰረተ ልማት ከየት ይመጣል? ይሄ ሁሉ ስራ ከየት ይመጣል? ይሄ ሁሉ ክፍያ ከየት ይመጣል? በጀቱ ይታወቃል፣ የተሰራው ስራ ይታወቃል። ከተማው በራሱ አቅም ይሄን ሊከፍል የሚችለው ሀብትን በቁጠባ በተሻለ ዘዴ ስለሄደ ብቻ ነው። በሌላ በኩል ጥራትን በተመለከተ እንግዲህ በአንድ በትልቅ ነጭ ብላክቦርድ ላይ አንድ ትንሽ ጥቁር ዶት ካለች ወይም ነጥብ ካለች ስለሱ ሲነገር እንሰማለን። እንደዛ አይደለም መሆን ያለበት። አብዛኛውን ጥራቱን ጠብቀን ነው የሰራነው። ከ95% በላይ በእርግጠኝነት መናገር እችላለሁ የተሻለ ጥራት አምጥተናል ወደ ከተማችን። የፍሳሽ ስርዓቱ ቢባል በተለይ ከመሬት በላይ ከሚታየው በላይ መሬት ውስጥ የሰራነው በወደፊት ከተማውን ወጪ የማያስወጣ ለረጅም ዘመን አገልግሎት መስጠት የሚችል ማረጋገጫዎችን ያገኘንበት ነው። አንዳንድ ቦታዎች ላይ ደግሞ የጥራት ችግሮች አሉ። ላይ እንደምታዩት ስታይልስ ሲነጠፍ የተለያዩ አረንጓዴ ልማት ስራዎች ጭምር ሲሰራ ያጋጥማልና እናርማለን። እሱ ሲያገኝ አንከፍልበትም። የጥራት ችግር ያጋጠመው ላይ የሰሩት ወጪውን ሸፍነው እንዲሰሩት ነው የምናደርገው። ሁለቴ እንዳያወጡ እንዲማሩበት እናደርጋለን። ሁለት ጊዜ ወጪ ከሚሆንባችሁ ከመጀመሪያውም ጥራት ጠብቃችሁ ብትሰሩ ለዚህ አትዳረጉም ነበር ነው። ክትትሉ ሰፋ ካለ ከመሆኑ አንጻር አንዳንድ ቦታ ላይ ሲሾልክ ይታያል። አንዳንድ ቦታ ደግሞ የሚከታተለው ባለሙያም ይለያያል፣ እኩል አይሆንም። ስለዚህ ኮንትራክተርም ጋር ጥራት አጋጥሞ ሪጀክት ያደረግናቸው ስራዎች አሉ። ሪጀክት አድርገን አንቀበልም ብለን እንደገና መልሰው እንዲሰሩ ያደረግናቸው ስራዎች አሉ። በአጠቃላይ ሀገራችን ላይ እየተሰሩት ካሉት የስራ ጥራት አንጻር ግን አዳዲስ የጥራት ደረጃዎችን እንዳመጣን መናገር ይቻላል። ይህንን የዘርፉ ባለሙያዎችም በሚገባ ይመሰክራሉ። ጤናማ የሆነ የሀገር ግንባታ ግድ የሚለው እውነትን ይመሰክራል ብለን እናምናለን። ከመዋቅራዊ ፕላን ጋር ዋናው መነሻችንም መዋቅራዊ ፕላናችን ነው። እንደዛ የሚሉ ካሉ ከኛ ጋር ይነጋገሩ፣ በሚገባ እናስረዳቸዋለን። መዋቅራዊ ፕላናችንን መሰረት አድርገን ነው እየሰራን ያለ ነው። ከሴት ፓክ ህግ ጋራ ሴት ፓክ ህግ ኦልሬዲ ለተገነባውና አዳዲስ ለሚገነባው ነው የሚለው። የተገነባን መሰረተ ልማት ከፕሮፐርቲ ራይት አንጻር እያስነሳን አይደለም ሴት ፓክ ነው ብለን መፍትሄ ነው የምንፈልገው። ሴት ፓኩን ሳይጠብቅ ተሰርቷል አርኬድ አድርጎ ለህዝብ መጠቀሚያ ቦታዎች እንዲሰጥ ነው። በጣም አርኬድ ማድረግ የማይቻል ስትራክቸር ሲሆን ደግሞ እያለፍ ነው ነው ኢሬጉላሪቲስ ይታያል። አንዳንድ ቦታ ካያችሁ ቅድሚያ ለተሰሩት መሰረተ ልማቶች ስለሰጠም ማለት ነው። አዳዲስ ስንገነባ ግን ከተማችን እኮ የወደፊት ከተማ ነው። ዛሬ ብቻ ተጠቅመን በልተን አድረን ደስ ብሎን የምናልፍበት ሳይሆን ለልጆቻችንም ማሰብ አለብን። የወደፊት ከተማ ናትና የዛሬ ብቻ አይደለችም። እሱን ታሳቢ ያደረገ መስራት ነው። ከኋላም ከፊትም ሲነካው ቦታው ያንን መሰረተ ልማት ለመገንባት የማያስችል ከሆነ በቂ ቦታ እንተካለን ማለት ነው። ለአዳዲስ ግንባታዎች ነው። ለነባሮቹ ግን ቅድም በጠቀስኩት ነው። የጋራ መኖሪያ ቤቶችን በተመለከተ የተነሳው እንግዲህ የጋራ መኖሪያ ቤቶች ዝቅተኛ ገቢ ላላቸው ነው የተሰራው ብለን ነው የምናምነው እኛ። በከፍተኛ የህዝብ ገንዘብ ሰብሲዲ የተገነባ ነው። ትልልቅ ወጪ ወጣበት። ከተማው ወደ 56 ቢሊየን ገንዘብ እዳ የምትከፍለው ሰብሲዲ ነው። አንዳንዶቹ መሰረተ ልማቶች ሳይሰሩ ክፍያ ስለተከፈለባቸው ጭምር ነው ወደ ከተማው ላይ መጣው። እሱንም እየከፈልን ነው እኮ ያለ ነው። ባለፈው ለምክር ቤት ሳቀርብ ወደ 36 ቢሊየን የሚሆን በነኚ የለውጥ ዘመናት ውስጥ እዳ ከፍለናል። ባለቤቱ ብቻ አይደለም እየከፈለ ያለው። ዛሬ በ800 ሺህ በ700 ሺህ የሚሸጥ ቤት አለ እንዴ? 40-60 እንኳን ሲሆን 1 ሚሊየን ነጥብ 2 ነጥብ 1 ነው። እንደዚህ አይነት ቤት አለ በዚህ ዘመን? የለም እኮ በከተማው
هابت بهزب هابت يتجنبها عند هنا ولكن لنا قوي جبل عندي نورو بس نبيت يتشجراتش وسويتش مسات أنا وتبلونا بعدو بيت هنا وبيت وشو تذكرتوا بتلاقي منجر يا جنينا شو بيت وسلالو بعد بيت مكلاش وبس زوما وإسلام يجبان شمرنا بعد بيت نجمي لندي متى بزوج زيت ريت درجة كفتة توش يا ينسلونا بزي بهزب هابت يتجنبها بيت ما باكن إلا بتب ما كرايت أتشلو مين ملجن ما تحسابي هذا غير لا بس أبغى كل ميس أندرستاندينغ كلا بتقولوا غري أزباشن أندياك نوارو تشاتشن أندياك وتم يوم فلقة يوم سرا ولا أزباشن أجر أشن لو يلا وطن يلا نو كتما أشن يجنا بنا يلا نو يزاري وانم ينا جوانم أدي سببا لا نوارو تشامتشو بيت يمدرك ታውዳ ዳሪ ከተማ የማድረግ ለቱሪዝም መስህብ የማድረግ ክብራችንን የሚመጥን የዜግነት ክብራችንን የሚመጥን ስራ መስራትና ራሳችንን ተወዳዳሪ ማድረግ ነው በመስራታችን በርካታ ጥቅም ያገኘን ነው ካሁኑ ገና አድዋን ገንብተን ተጨማሪ ኮሪደሮችን ገንብተን እንደዚህ አይነት ፋሲሊቲዎችን ከተማችን ላይ ሰናቀር በርካታ አግራቀፍ ኮንፈረንሶች እየመጡ ነው ዛሬ ራሱ አድዋ ላይ አግራቀፍ ኮንፈረንስ እየተካሄደ ነው የሚቀጥለው ሳምንትም ላይ ቡክ ተደርጓል እስከዛሬ ድረስ ወደ 7 የሚሆኑ ኮንፈረንሶችን አካሂደናል ይሄንን ነው ይዞልን የሚመጣው አንደኛ ስማችንን ከፍ ያደርጋል ኢትዮጵያን ክብራችንን እንወዳለን የክብራችንም ጉዳይ ነው ኢኮኖሚያችንም ማደግ አለበት ገቢ ነው ይዞ የሚመጣው የሥራ ዕድል ነው ይዞ የሚመጣው ከተማችን ለነዋሪዎቿ ምቹ ማድረግ ስንል ጥሩ አየር ያለበት ጤናማ የሆነ መኖሪያ አካባቢን መፍጠር ነው ቤት ብቻ አይደለም አካባቢዎቻችን ለመኖር የሚመቹ እንዲሆኑ ማድረግ ያስፈልጋል ማለት ነው። ነዋሪዎቻችንን የተሻለ ቤት ውስጥ ስናስገባ ብዙ ቅሬታዎች እናንተም እንዳነሳችሁት የሚመስሉ በሶሻል ሚዲያዎች ሲሄዱና ያለን በተለያየ መንገድ ባልተጣራ መረጃም ወይም ደግሞ በተዛባ መንገድ ወደ ህዝቡ እንዲደርሱ ጥረት ሲደረግና ያለን አንድ ነገር እንድናገናዝብ ያስፈልጋል በአንድ በኩል ከተማው አርጅታለች ጎስቁላለች ከተማው እየታደሰች አይደለችም ተብሎ ወደ ሌላ ሀገር ሲፈለስም እንደገና ደግሞ ለመዝናናትም ሌላም ነገር ሌሎች ሀገሮችን እንደልምድ ያነሳን የኛን سنቆጭ እንሰማለን ካልሰራን ማን ይቀየረልናል እኛን ሀገራችን መገንባት ያለብን ይሄንን ነው እየሰራን ያለነው በሌላ በኩል ደግሞ ቤት ሰጥተናቸው የሚዘዋወሩ ሰዎች ለምሳሌ ከጋራ መኖሪያ ቤቶች እድል ጋራ እናገናዝበው የጋራ መኖሪያ ቤት እድል ሲወጣለት በርካታ ያላለቁ መሰረተ ልማቶች እንኳን ይያሉና ባለቤቱ ይጨርሱ የሚባሉት ለባለቤቶች ተውት እንኳን ይያለው በጣም እድለኛ ተደርጎ ይጨበጨበለታል ቤት አገኘ ተብሎ አሁን በአብዛኛው ፊኒሺንጋቸውን ጨርሰን ትንሽ መሰረተ ልማት ብቻ አካባቢያቸው ላይ መሟላትና ክፍተት ትንሽ ሲታይ ወይ መንገዱ አስፋልት ካልሆነ ትንሽ እሷን መነሻ በማድረግ ህዝቡ እንደተጎዳ ይነገራል በውሳኔ ስለሰጠን ነው ልዩም ይሆነው ወይስ እጣ ሲወጣ የዛን ያክል ጥሩ ቤት አገኘ ከሌ ኮንዶሚኒየም ወጣለት ተብሎ በትልቅ ደረጃ እንደድለኝነት የሚቆጠረው በውሳኔ ስንሰጥ የተሻለ ቤት ስንሰጥ የጸዳ ቤት ስንሰጥ ብዙ መሰረተ ልማት የተሟላለት ቤት ስንሰጥ ደግሞ አመለካከቱ ለምን ሌላ ይሆናል ለምን ይዛባል የሚለውን በተለይ የሚዲያ ባለሙያዎች እንድታግዙን እንፈልጋለን የሚዲያ ባለሙያዎች ማህበራዊ ሚዲያ የምትሰሩና የምትከታተሉ የከተማችን ነዋሪዎች የሚዲያ ባለቤቶች ተጠቃሚዎችም ጭምር በተቻለ መጠን ያለችን ሀገር አንድ ናት ያለችን ሀገር አንድ ናት ሀገራችንን በጋራ እናልማ ሁላችንም በጋራ ስንቆም እዚህ ውስጥ እናደርገው አስተዋጽኦ አለው ሁሉም ድርሻ አለው ድርሻችንን አውንታዊ እናደርገው መረጃን በማዛባት ህዝባችን ላይ ጫና መፍጠር ተገቢ አይደለም እውነትን በመዘገብ እውነትን ህዝቡ ጋር በማድረስ በርካታ ለሀገራችን ግንባታ አስተዋጽኦ ማድረግ ይቻላል በሌላ በኩል እኛ ጋም ክፍተቶች ካሉ ደግሞ አውንታዊ በሆነ ገንቢ በሆነ መንገድ ትክክለኛ ነው እውነተኛ የሆነውን ትችትና እውነተኛ የሆነውን ክፍተት የማሳየት ሮል በተጫወቱ ሀገራችንን በጋራ መገንባት እንችላለን ብያምናለሁ ለከተማችን ወጣቶች መልእክት አለኝ ኑ
ስራ ስሩ ማለት ወዳለሁ ኑ ስራ የሞላበት ነው ይሄ ኮሪደር ልማት ኑ ስራ ልስሩ ተለወጡ ኑ ተጠቃሚ ሆኑ የሌሎች መጠቀሚያ አትሆኑ ይልቅስ ተጠቃሚ መሆን የተሻለ ነው በርካታ የውቀት ሽግግሮች በእነኚህ ስራዎች ውስጥ አለ ስራ ለመዱ ራሳችሁን አሻሽሉ ለሀገራችሁ ማስተዋጽኦ አድርጉ ማለት ወዳለሁ ለከተማችን አጠቃላይ ነዋሪዎች የምማቀርበው ጥሪ ስራችንን በመንሰራበት ወቅት በጋራ ነው መንሰራው የምንሰራው ለጋራ ጥቅማችን ነው ለሀገራችን ለማት ነው እንደቀድሞው ትብብራችሁ ይጠንከር እንደቀድሞው ተቀራርበን አብረን መስራታችን ከባለፈው ልምድ ወስደን የበለጠ እናጠናክረው እንጂ የምናላላው እንዳይሆን የከተማችን ባለሀብቶች ማሽነሪያችሁን በማዋስ በየአካባቢያችሁ ላይ ወጣችሁ በመስራት ባለሙያዎቻችሁን ጭምር መድባችሁ አንደኛው ኮሪደር ላይ እንደደገፋችሁን በዚህ ላይም አብረን እንስራ ማንኛውንም የምንሰራውን የምንወስነውን ውሳኔ እየተዋየን በጋራ አድርገን ለጋራ ልማታችን ለጋራ ለውጣችን እንሰራለንና ትብብራችን እናጠንክር በስራ ሂደት መጠነኛ ውጣውረዶች ሲገጥሙ ለለውጣችን ነው አንዳንዶቹን ታግሰን የተሻለ ነገን እያሰብን እንለፋቸው የሁለት ወር የሶስት ወር እንግልቶችን ካልተቋቋምን መሰረታዊ ለውጥ አናመጣም መሰረታዊ ለውጥ ካላመጣን ደግሞ ጉስቁልና ውስጥ እንቀጥላለን ከጉስቁልና ለመውጣት ከደህነት ለመውጣት ሀገራችን ለማልማት ለክ ሌሎች ሀገሮች በራሳቸው ጥረት ግረት እና አጠቃላይ ትብብር ተስማምተው ሀገራቸውን እንደገነቡ ተስማምተን ሀገራችንን እንገንባ እላለሁኝ እጅግ አድርጌ አመሰግናለሁ።